ሰበር ዜና፣ አቶ ስዩም መስፍን፣ አቶ አቦይ ፀሐዬና አቶ አስመላሽ ወልደ ስላሴ ተደመሰሱ። መከላከያ ሰራዊቱ ሌሎች የጁንታ አመራሮችንም በማደን ላይ ይገኛል። ዛሬ በቁጥጥር ስር ከዋሉት መካከል ኮረኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዱ፣ ኮረኔል ፍስሐ ብርሃኔ ከመከላከያ የከዳ፣ ኮረኔል ዘርአ ብሩክ ታደሰ ከመከላከያ የከዳ፣ ኮማንደር ገብረ ኪዳን አስግዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አቶ መብራቱም ክንዴ ኃይሉ የክልሉ ውሃ ስራዎች የነበረ በቁጥጥር ስር ውለዋል።